አመሰግናለሁ። በትናንትናው ዕለት የኢንዱስትሪ ሚኒስቴር የአሸባሪው የህወሓት ቡድን በተለይም ተቆጣጥሯቸው በነበሩ አካባቢዎች ላይ ያደረሰውን ውድመት በተመለከተ መግለጫ መስጠቱ ይታወሳል። በዚህ መሰረት እንግዲህ የህወሓት የሽብር ቡድን በተለይም የጥፋት ጥግን ያሳየበት በተለያዩ የኢንዱስትሪ ተቋማት ላይ ከፍተኛ ውድመት አድርሷል። በዚህ መሰረት እንግዲህ በደሴና ኮምቦልቻ በሚገኙ ኢንዱስትሪዎች ላይ ጉዳት ካደረሰባቸው መካከል በሶስት ዘርፎች ማስቀመጥ እንችላለን። አንደኛው አነስተኛ ጉዳት ያለበት፣ ሁለተኛው መካከለኛ ነው፣ ሶስተኛው ደግሞ ከፍተኛ ጉዳት ያጋጠማቸው ናቸው። በዚህ መሰረት አነስተኛ የምንላቸው ማምረቻው ላይ ጉዳት ካልደረሰ ግብዓት በማቅረብ ተመልሶ ምርት ማምረት የሚችሉበትን ሁኔታ ይፈጥራል። ሁለተኛው ደግሞ መካከለኛ የምንላቸው በከፊል ጉዳት የደረሰባቸው ናቸው። ሌላው ግን ከፍተኛ ጉዳት ያጋጠማቸው ሙሉ በሙሉ ውድመት ያጋጠማቸው ናቸው። በዚህ መሰረት በተካሄደ የጋዜጠኞች የመስክ ምልከታ መሰረት 40 ፋብሪካዎች ላይ ጉብኝት ተደርጓል። ከነዚህ ፋብሪካዎች ወደ 11000 የሚደርሱ ሰራተኞችንም በውስጣቸው የያዙ ናቸው ማለት ነው። በዚህም መሰረት እንግዲህ የጉዳቱን መጠን ስንመለከት በእነዚህ ጉብኝት በተካሄደባቸው 24 ፋብሪካዎች አነስተኛ ጉዳት አጋጥሟቸዋል። ሌላው ደግሞ 8 ፋብሪካዎች መካከለኛ ጉዳት ሲያጋጥማቸው፣ 8 ፋብሪካዎች ግን በተመሳሳይ ከፍተኛ ጉዳት ወይም ደግሞ አሁን በአጭር ጊዜ ውስጥ ተመልሰው ማምረት ወደማይችሉበት ሁኔታ መድረሳቸውን ነው የሚያመለክተው። ሌላው እንግዲህ በተለይም በደሴና ኮምቦልቻ ኢንዱስትሪ ፓርክ ኢንዱስትሪዎች ላይ ጉዳቱን በዘርፍ ደረጃ ስንመለከት መካከለኛ ጉዳት ያጋጠማቸው አንደኛው የብረታ ብረትና ኢንጂነሪንግ ኢንዱስትሪ ነው። ሁለተኛው ኬሚካልና ኮንስትራክሽን ግብዓት ኢንዱስትሪዎች ናቸው። እንዲሁም ጨርቃ ጨርቅና አልባሳት፣ አግሮ ፕሮሰሲንግ ወይም ደግሞ ምግብና መጠጥ ዘርፉ ላይም ከፍተኛ ጉዳት አድርሷል። የቆዳ ውጤት አምራች ኢንዱስትሪዎችን በተመሳሳይ በአሸባሪው የህወሓት ቡድን ጉዳት የደረሰባቸው ናቸው። ሌላው በዚሁ በደሴና ኮምቦልቻ ጉዳቱ በከፍተኛ ደረጃ ከፈጸማቸው መካከል አንደኛው ኢፉድ ማኒፋክቸሪንግ ኢንዱስትሪ፣ የጎሽ ሜዳ ቧንቧና ፕላስቲክ ፋብሪካ፣ የኮምቦልቻ ጣውላ ፋብሪካ፣ የደሴ የማዕድን ውሃ እንዲሁም ደግሞ የኮምቦልቻ ዶሮ ሀብትና የደሴ ግብዓት ግንባታ ማምረቻ በአሸባሪው የህወሓት ቡድን ከፍተኛ ውድመት የደረሰባቸው ናቸው። እነዚህ እንግዲህ ጉዳት ሲፈጸምባቸው በዋናነት አሸባሪው የህወሓት ቡድን የፈጸመበት ስልት አንደኛ በተደራጀ መልኩ ነው። ሁለተኛ ሐኪሞችንም አሳትፏል። ሶስተኛው ወታደሮችንም ተጠቅሟል። የጉልበት ሰራተኞች ፋብሪካዎችን እንዴት መንቀል እንዳለባቸው የሚችሉ ባለሙያዎችን ላይ እንዲሁም ደግሞ እውቀት ያላቸው ባለሙያዎችንም በማሳተፍ ጭምር እጅግ በተደራጀ መልኩ ነው በእነዚህ ፋብሪካዎች ላይ ጉዳት ያደረሰው። ያም ቢሆን ግን አሸባሪው የህወሓት ቡድን በእነዚህ ፋብሪካዎች ላይ ጉዳት ቢያደርስም ሁለት ፋብሪካዎች ግን ተመልሰው ወደ ምርት ማምረት መጥተዋል ማለት ነው። አንደኛው የኤልፎራ አግሮ ፕሮሰሲንግ ኢንዱስትሪ ተመልሶ ጥገና ተደርጎለት ማምረት ጀምሯል። ሌላው ደግሞ የኮምቦልቻ ጨርቃጨር ፋብሪካም በተመሳሳይ ወደ ምርት መመለሱን ነው ከኢንዱስትሪ ሚኒስቴር ትናንትና በሰጠው መግለጫ ያገኘነው መረጃ የሚያመለክተው። ለአሁን የነበሩኝ የአሃዛዊ መረጃዎች ይህንን ይመስላሉ። አመሰግናለሁ አይደ። አመሰግናለሁ ናቸው። መልካም ቀን ይሆንልህ። እኔም አመሰግናለሁ። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአፍሪካ አመራር ልቀት አካዳሚ በኢኮኖሚክስ ተባባሪ ፕሮፌሰር ወንዳፈራ ሙሉጌታ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ። እንኳን ደህና ቆያችሁ። አመሰግናለሁ። በቅድሚያ እንግዲህ አሸባሪው የህወሓት ቡድን እንደሚታወቀው በኢንዱስትሪዎች ላይ ከፍተኛ የተቀናጀ ጉዳት አድርሷል። ይህ ጉዳት እንግዲህ በክልሉም ይሁን በሀገሪቱ ኢኮኖሚ ላይ የሚያደርሰው ተጽዕኖ ምን ያህል ነው? ወይንም የሚያደርሰው ተጽዕኖን እንዴት ይገልጹታል? እንግዲህ እንዳየነው አሃዛዊ መረጃዎችንም ትላንት ኢንዱስትሪ ሚኒስቴር የሚሰጠውን 40 ፋብሪካዎች ማለት አምራች ድርጅቶች በጣም ብዙ ናቸው። ያው በተጨማሪ በማህበራዊ ተቋማት ላይ የደረሰውም የሚታወቅ ነው። ነገር ግን ወደ አፍሪካ ወደዚህ ወደ ፋብሪካዎች በሚመጣበት ጊዜ የሚጎዳው አንድም ባለሀብቱንና እንዲሁም እዛ ላይ ሰሩ የነበሩ 11000 ሰራተኞችን ብቻ ሳይሆን ቤተሰቦቻችንን ይጎዳል፣ አገርን ይጎዳል፣ የአካባቢው ማህበረሰብም ፋብሪካ ሰራተኞችና ከፋብሪካ ጋር ባላቸው ቅርኝት የነበራቸውን ጥቅምም ያሳጣል። አገራችንን በተለይ እንግዲህ መንግስት ታክስ ያገኝ ነበር። የስራ አጥነትን በመቀነስ በኩል ፋብሪካዎቹ ከፍተኛ አስተዋጽኦ ነበራቸው። ወደ ውጭ ኤክስፖርት የሚያደርጉም ነበሩ። ይሄንም እንግዲህ በተጨማሪም የታክስ መቀነስ በማስከተሉ የበጀት ጉድለትንም ያስከትላል እና በሀገራችን ላይ እንዲህ አይነት ዝርፊያ ያው ዝርፊያ መታወቂያው የሆነ አሸባሪ ድርጅት እና ቡድን እስከሆነ ድረስ እንግዲህ ይህንን ውድመት ለማድረስ ያሰለፋቸውንም ህዝቦች ስናይ ከጉልበት ሰራተኛ በከፍተኛ ሁኔታ እውቀት ያላቸው ማሽኖቹን መፍታት የሚችሉ ነበሩና እነዚህን ሁሉ በዝርፊያ ወስዷል። መዝረፍ ያልቻለውንም አውድሟል። ይሄ እጅግ በጣም አሳፋሪና አገራችን የእድገት ጸር መሆኑንም ያሳየ ድርጊት ነው። ስለዚህ በአጠቃላይ በርካታ ኢኮኖሚያዊና ማህበራዊ ጉዳት ያደርሳል።
እነሱ ነው ትልልቅ ኢንዱስትሪዎችን እንደተገለጸው አውድሟል። እንግዲህ እነዚህ ነው ኢንዱስትሪ ተቋማት መልሶ ወደ ስራ ለማስገባት እስቲ ከማን ምን ይጣበቃል ይላሉ? አዎ እንግዲህ ሀገራችን እንደዚህ ጋር ከሁላችን ከፍተኛ ግዴታችን መወጣት ያለብን ጊዜ አሁን ነው። እኛ በሰላም ወጥተን እንገባ ሀገር አልባ እንዳንሆን መከላከያ እንዲሁም የጸጥታ ኃይሉ ህይወቱን እየሰዋ እንደሚያደርገው እኛን አገር እንድትቀጥል እያደረገ ባለበት ሁኔታ እኛ ደግሞ ወይም ባለሙያዎች በተለይ እንዲሁም በሙያው በተለይ ችሎታ ያላቸው አሁን ሁለቱ ወደ ስራ መግባታቸው መልካም ዜና ነው። በተለይ በዝቅተኛው ወይም አነስተኛ ጉዳት የደረሳቸው ላይ ባለሙያዎች፣ ኢንጂነሮች፣ ኬሚካል ኢንጂነር ሊሆኑ ይችላሉ፣ ሜካኒካል የቲቪቲ ሰልጣኞች ሊሆኑ ይችላሉ። እንዲሁም ደግሞ በሌላ አካባቢ ያሉ በተለይ ተመሳሳይ ፋብሪካዎች ያላቸውን ስፔር ፓርትስ ትርፍ ስፔር ፓርትስ በመስጠት ይሄንን ከማንኛውም ባለድርሻ በከፍተኛ ርብርብ የሰው ኃይል በማቀረብ እንዲሁም ደግሞ አስፈላጊ ማቴሪያሎች የግንባታ አንዳንዱ በግንባታው ያው የፈረሰ አለ የግንባታ መሳሪያዎች ስፔር ፓርቶች አክሰሰሪዎች የመሳሰሉትን በማቀረብ ከፍተኛ ርብርብ በማድረግ ከባለድርሻዎች ይሄንን የግድ አነስተኛዎች እንትን በማለት ወደ መካከለኛው በመግባት ባጭር ጊዜ ውስጥ ማቋቋም አለብን። ያ ካልሆነ በኢኮኖሚ እንደ አገርም እንደ ህዝብም በተለያየ አካባቢ ማህበረሰብ ላይ ከፍተኛ የኢኮኖሚያዊ እንዲሁም ማህበራዊ ችግር ያስከትላል። ጥሩ ኢንዱስትሪዎች ጉዳት ላይ መውደቃቸውን ተከትሎ እንግዲህ የሚፈጠሩ የስራ አጥነት ችግር ይኖራል። ይሄንን የስራ አጥነት በጊዜያዊነት ለመፍታት ምን መስራት ያስፈልጋል? በጊዜያዊነት እንግዲህ ለመስራት አካባቢው አመራር ይሄንን ወደ ሌላ ተመሳሳይ ወደ ሆነ ስራዎች ላይ ወይም ቀለል ወዳለ እንግዲህ ያልተ አካባቢው ላይ እንደምናየው ደረሰው ውድመትና ዘርፋ ከፍተኛ ነው። በጣም እንደው ለመናገር የሚከብድ ነው። ስለዚህ ሰራተኞቹ ራሳቸው ይሄንን በመስራት የወደሙትን ውድመቶችም ራሱ አንዳንዶቹ ሊሰሩት የሚችሉን እየሰሩ ተረጋግተው እንዲቆዩና መስራት የሚችሏቸው አነስተኛና ጥቃቅን ራሳቸው እና ቤተሰቦቻቸው ሊያስተዳድሩ የሚችሉበት ሁኔታ ላይ መሰማራት ነው ያለባቸው። ይሄ ነው ብሎ ለማለት አካባቢው በከፍተኛ የጦርነት ቀጠና ከመሆኑ አኳያ የደረሰው ውድመት እና ዘርፊያ በጣም አስከፊ ስለሆነ አሁን ያው ተረጋግተው ግን በቶሎ ወደ ርብርብ ያው ሰራተኛውን ቤተሰቡን የሚያካይ ማህበረሰብም በዚህ ላይ ርብርብ ማድረግ እንዳለበት ግን መግለጽ ይቻላል። ጥሩ በኢኮኖሚክስ ተባባሪ ፕሮፌሰር ወንድ አፈራ ሙሉጌታ እዚህ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ እጅግ በጣም እናመሰግናለን። መልካም ቀን ይሁንልዎት። እሺ እኔም አመሰግናለሁ።